ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ቆንጆ ጤናማና ፈጣን የአሳ አሰራር ነው። በመቀጠል ደግሞ ከጎኑ ሊቀርብ የሚችል አብሮ ጎመን እንሰራለን። እንዴት ነው መስራት የሚለው ነገር አብረን እናያለን። አብራችሁ ነው። አሳዬን ለመስራት የሚያስፈልገኝ ግብአት ሎሚ፣ ዘይት፣ ጨው፣ ቁንዶ በርበሬና ከሙን ናቸው። በመቀጠል አብሬ የማቀርበውን ደግሞ ጎመን ለመስራት የሚያስፈልገኝ ግብአት ዘይት፣ እሸት ነጭ ሽንኩርት፣ ቃሪያ፣ የሎሚ ፍቅፋቂ፣ ቲማቲም፣ ጨው እና ቆንዶ በርበሬ ናቸው። ስራዬ እንግዲህ ስጀምር አሳዬን ጽድት አድርጌ ይዤ መጥቻለሁ። እንዲህ እንደምታዩት ከላዩ ላይ ምንም አይነት ቅርፊት የለም። ይኸው ለስላሳ ነው። በቢላ እንደዚህ ፍቅፍቅ አድርጋችሁ በደንብ አድርገን ማጽዳት ይኖርብናል ማለት ነው። አጽድቼዋለሁ። የሆድ ዕቃውንም እንዲህ እንደምታዩት እንዳለ አውጥቼ አጽድቼዋለሁ ማለት ነው። እንግዲህ እኛ ሀገር አንዳንድ ሰው አይኑን ያወጣል፣ ጭራውን ይቆርጣል። እኔ ግን ብዙ ጊዜ እንደዚህ ነው የምሰራው። በአብዛኛው ደግሞ የሚሰራው እንደዚህ ነው ማለት ነው። እናንተ አይኑን ማውጣት ከፈለጋችሁ፣ ጭራውን መቁረጥ ከፈለጋችሁ ያው እንደዛ ማድረግ ትችላላችሁ። ጊልሱን መቁረጥ ትችላላችሁ፣ ከጎን ያለውን እንደፈለጋችሁ። እንግዲህ ለማንኛውም ግን ያው የሚጠበቅብን አሳችንን በደንብ ወደ ዕቃውንና ቅርፊቱን በደንብ አድርገን ማጽዳት ይኖርብናል ማለት ነው። ማንኛውም አይነት ቆሻሻ ውስጡ አለ ብለን የምናስበው ማጽዳት ይኖርብናል ማለት ነው። በመቀጠል እንግዲህ የማደርገው ነገር ምንድን ነው መሰላችሁ? እዚህ ጋር 2 ሎሚ አዘጋጅቻለሁ። ለጎመኔ እኔ የሎሚ ፍቅፋቂ ስለምፈልግ እንደዚህ ተቀፍቅና የምፈልገውን ያክል ከዛ ለአሳ ጨምቀዋለሁ ማለት ነው። ሎሚ ቢጫውን ክፍል ብቻ ነው የምንፈቀፍቀው። እንግዲህ ወደ ነጩ ብዙ መግባት የለብንም ማለት ነው። ይሄ ለጎመኔ ይበቃኛል ለኔ። ከዛ በኋላ የማደርገው ምንድን መሰላችሁ? ሎሚን ጨምቃለሁ። ሁለቱንም ሎሚን ነው የምጨምረው። ምክንያቱም አሳ ሎሚ በጣም በደንብ ይወዳል አይደለ? ለዛ አሳ ስንሰራ ብዙ ጊዜ ጨውና ሎሚ መስጠት የለብንም። ከዛ መቀጠል እንግዲህ የማደርገው በደንብ አድርጌ እንደዚህ በውስጥም በውጭም አረግበታለሁ። አትፍሩ፣ በኋላ ሶስ እንሰራበታለን። ከዛ በጣም ጥቂት ከሙን እንደዚህ በማንኪያው አንጨምርም፣ በእጃችን ነው መጨመር ያለብን፣ በደንብ እንዲነሰነስ ማለት ነው። በደንብ አድርገን ቁንዶ በርበሬ ጨዋችንን በደንብ እናደርጋለን። ውስጡ እናደርጋለን። በዚህ ጋር እናደርጋለን። ከዛ እንዲህ ካረግን በኋላ ዘይታችንን እንጨምራለን። ዘይታችንንም ሶስ ስለምንሰራበት በኋላ ላይ ምንም ወደ አሳው የሚገባ ወይም እኛን የሚረብሽ ነገር ስለማይኖር ምንም ሳንሰራ ማድረግ መቻል አለብን ማለት ነው። ከዛ ሁሉም ነገር እንደዚህ ልውስ ካረግን በኋላ የተቻለ እንደዚህ ካደረግን በኋላ ለ20 ደቂቃ ከላይ በግሪል ምንም ነገር ሳንሸፍን ማለት ነው በ180 ዲግሪ ሴልሺየስ እንደምታዩት ከላይ በግሪል ብቻ ነው ያደረኩትኝ እና ወስደዋለን ማለት ነው ለ20 ደቂቃ። አሳችን እስኪደርስልን ጎመናችንን ደግሞ እንሰራለን። ስለዚህ መጀመሪያ እዚህ ጋር ያለውን እሸት ነጭ ሽንኩርት እከትፋለሁ። ነጩንም አረንጓዴውንም ክፍል ብረት ድስቴን እዚህ ጋር ጥጃለሁ። በዚህ ዘይት አደርጋለሁ። ከዛ ሽንኩርቴን ጨምራለሁ።
ከዛ ሽንኩርቴ እስኪጠበስልኝ ጎመኔን ከትፋለሁ። ብዙ አይደለም እንደዚህ ገርደፍ አደርገዋለሁ። በጣም አንጠብሰውም። ጎመናችን እንደዚህ እንጨምራለን። ትንሽ ጎደል እንዲል ከደን እናደርገዋለን። የቀረንን ጎመን እዚህ ጋር እንከትፋለን። ሲጎደል የምንጨምረው ማለት ነው። እንደዚህ ያማሰለን እሳቱን እየቀነስን በደንብ እንዲጎድል እናደርገዋለን። ታች ያለው እንዳያር ማለት ነው። እሳቱ ከቀነስን አያርም ውሃውን ስለሚያወጣ ማለት ነው። እሳቱን ግን በጣም ከፍ ካደረግነው ውሃውን ሳያወጣ ቀድሞ ያርብናል ማለት ነው። ስለዚህ በእንዲህ እንዳለ ምን አደርጋለሁ መሰላችሁ? እዚህ ጋር ያስቀመጥኩትን የሎሚ ፍቅፋቂ ጨምራለሁ። ከዛም ጮዬን ጨምራለሁ። ቆንዶ በርበሬ፣ ከዛም ይታያችኋል እንደዚህ እንደ መብሰል ሲል በስሏል፣ ግን በጣም አልበሰለም። ገብታችኋል አላችሁ የምፈልገው ጥርስ ላይ ያዝ ያደርጋል። ስለዚህ እኔ ደግሞ የዛን ጊዜ ቲማቲምና ሌሎች ግብአቶችን አዘጋጃለሁ። እዚህ ጋር ቲማቲም አለኝ። ፍሬውን አውጥቼ በትንሹ ከትፈዋለሁ ማለት ነው። አሁን ቆንጆ ነው ያለው። ስለዚህ ቲማቲሜን ጨምራለሁ። ትንሽ አሲያ ላይ ማረጋው አስቀርና እንደዚህ ከዛ እዚህ ጋር ቃሪያ አለኝ። ቃሪያዬን አዘጋጃለሁ። እኔ አንድ ቀይና አንድ አረንጓዴ ያዘጋጀሁት ምንም እሱ ችግር የለውም። ምክንያቱም መልኩ እንዲያምር ነው እንጂ የተለየ ነገር ሆኖ አይደለም። አረንጓዴ ካላችሁ አረንጓዴውን፣ ከሌላችሁ ቀዩም ካላችሁ ቀዩን አርጋችሁ መስራት ትችላላችሁ ማለት ነው። እዛ እንደዚህ ጨምራለሁ። በጣም ነፍሱ እስከሚወጣ ድረስ ማብሰል አልፈልግም። አላበሰልኩትም ማለት ነው። ቲማቲሙም እንደዚሁ እንዳለ እሳቴን አጠፋለሁ፣ ፈቀቅ አደርጋለሁ ከእሳቴ ላይ። ከዛ አሁን 20 ደቂቃውን ጨርሷል። ምንድነው መሰላችሁ የምናደርገው? ቀስ ብለን እንደዚህ አድርገን እንገለብጠዋለን።
በዛ ጋር 20 ደቂቃ ስለፈጀብን በዚህ ጋር 20 ደቂቃ ፈጅ ማለት አይደለም ምክንያቱም በሙቀቱ ይታይቷል አይደለ የተወሰነ በስሏል ስለዚህ ከ10 እስከ 12 ደቂቃ እናቆየውና እናውጣለን ማለት ነው እንጨርሳለን አሁን 12 ደቂቃ ሆኗል ከተገለበጠ ስለዚህ ይበቃዋል ማለት ነው ተቻለ ቀለሙን ከዛ አሁን ደግሞ ለገበታ አቀርበዋለሁ በርዶልኛል ትንሽ እዚህ ጋር ሌላ ሳህን አለኝ እዛ ላይ ሁሉንም አሳ አወጣና መረቁን ደግሞ ለሶስት መስሪያ ለመጠቀም እንዲያስችለኝ ማለት ነው ከዛ መረቁን እንደዚህ ያመጣና ሳህን ላይ ጨምረዋለሁ ወርወድ ያለ ሳህን ላይ እንግዲህ ጨው አለው ቁንዶ በርበሬ ያለው ዘይት ሎሚ ነው ያለው ምንም ነገር መጨመር አይጠበቅብንም ማለት ነው ቃናውን በተመለከተ አንድ ነገር ብቻ መጨመር ምንድነው ማስታርድ እዚህ ጋር ጨምራለሁ ማስታርድ እንደዚህ ጨምርና በጠብጠዋለሁ እዚህ ጋር አንድ ነገር ልነግራችሁ የምፈልገው ያው እኔ አሳውን ስላልቆራረጥኩትኝ ምንም አይነት ሾህ አለው ብዬ ወይም አጥንት አለው ብዬ ስላልፈራሁኝ እንዱ እንዳለ ተጠቅሜበታለሁ ማለት ነው እናንተ ግን እንጠራጠራለን ወይም አጥንት ይኖራል ብላችሁ የምታስቡ ከሆነ በማጥለያ አጥላችሁ መጠቀም ትችላላችሁ ማለት ነው መረቁን ይሄንን የምበጠብጠውን በእጄ በማሽን መበጥበጥ ይቻላል ማለት ነው ነገር ግን ያው እኔ ሁሉንም ያማከለ እንዲሆን ማሽን ያለውንም የሌለውንም መስራት እንዲችል ማለት ነው በእጄ በቀላሉ በጠብጣለሁ ከዛ እንደዚህ በደንብ ሲዋሃድልኝ መረቁና ማስታርዱ በቃ ሶሴን ጨረስኩ ማለት ነው ከዛ ጎመኔን ደግሞ አወጣለሁ አሁን ተቻለ ቲማቲሙ አልፈራረሰም ማለት ነው ይሄን ፈልጌ ነበር የጨመርኩት እኔም ቆየት ብዬ እዛ ሶሴን አረጋለሁ እዚህ ጋር ቀድም ከትፌ ካስቀመጥኩት ቲማቲም አስፈላጊ ከሆነ እንደዚህ አረጋለሁ እንዲህ እንደምታዩት እንግዲህ በጣም አሪፍ የሆነ አበሳሰሉ ማለት ይሄ ነው አሳ ሰርተናል እስቲ ይቀመስ አሁን ደግሞ ባለፈው ሳምንት ሳልቀምስ እንግዲህ ምን ነው ሳቀምሽ ብላችሁኛል ለመቅመስ ማን ብሎኝ አለሁላችሁ ጠይቁኝ መቅመስን በተመለከተ ዋው እዚህ ጋር ይቀመጥና አሳ መብላት በብልሃት ሲባል ሰምታችሁ ታውቃላችሁ እንደዚህ ከላይ ቆዳውን ትቼ ከምላችሁ በላይ በእውነት ሙሙት ብሎ የበሰለው እንግዲህ ምንም እንኳን በጋ ሆኖ ፀሐይ ሆኖ እንግዲህ ደጅ በከሰል በባርቢኪው ማድረግ ባንችልም እንደዚህ በኦቭናችን ውስጥ በቀላሉ እንደዚህ ሰርተን መመገብ እንችላለን ማለት ነው
ከግማሽ ሰዓት ባልበለጠ ጊዜ ውስጥ ሁለቱንም አይነት ምግብ ሰርተን ጨረስን ማለት ነው። አሳችንንም አብሮ የሚቀርበውንም ጎመን ላይ የጨመርነው የሎሚ ፍቅፋቂ በጣም ቆንጆ አድርጎታል። ቆንጆ ብቻ ማድረግ ሳይሆን እንደመሰላችሁ አንዳንድ ጊዜ ምግቦችን አንድ ላይ ስናቀርብ እንግዲህ በጣም ትንሽ መግባባት መቻል አለባቸው አይደል? አንደኛው ምግብ በጣም ጥግ ሆኖ ሌላኛው እዛ ጋር ጥግት ከሆነ እንግዲህ እሱን ለማዋሃድ እንቸገራለን ማለት ነው። ስለዚህ ጎመናችን ስንበላ አሳችን ውስጥ ያለ የሆነ ነገር አለ። ምን እንደሆነ ባናቀውም እንኳን የሆነ ነገር እንዳለው እናውቃለን ማለት ነው። ስለዚህ ቆንጆ አይነት ውህድ ይፈጥራል ማለት ነው አንድ ላይ ስንበላው። ከምንም በላይ ደግሞ ጤናማ ነው። ጎመኑ እንዳያችሁት እንግዲህ ምንም አልጠበስነውም፣ ብዙም አልበሰለም። አይታችሁታል። ቻካቻካን ያደረግነው ቲማቲሙ አፋችሁ ላይ ያለ በጣም አልበሰለም። ደረቅም ጥብስም አይደለም፣ ነገር ግን ደግሞ ወጥም አይደለም። በሁለቱ መካከል ያለ ነገር ነው ማለት ነው። በጣም ቆንጆ ነው። አሳውን ቆንጆ አድርገን የሰራ ነው። ሶሳችንም እንዲሁ ምንም በጣም በቀላሉ ነው የሰራነው። በግማሽ ሰዓት ውስጥ እንግዲህ እንደዚህ አይነት ጥሩ የሆነ አይነት ምግብ ሰራ ማለት ነው። እኔ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌን ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን መጫን ኦል የምትለዋን ነካ አድርጋችሁ ሁሉ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። የሰራሁትን አሳ በጎመን ከወዳችሁ ማድረጋችሁን እንዳትረሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።